በአቦልድ መንፈስ ቅዱስም አንድ አምላክ አሜን። የተወደዳችሁ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ጸጋ ብዙ ምሕረት ብዙ በጎነት ያደረገላችሁ እግዚአብሔር ልጆች ሁላችሁ እንዲቆያችሁ ምሕረቱን ቸርነቱን ያበዛልን የአባቶቻችን አምላክ ደግሞ እኛም አምላክና ጌታ መስቀል ላይ ራሱን በመስጠቱ ራቁቱን በመሰቀሉ ምክንያት በሞት ፊት እሱ ተይዞ ሞቶ የኛን ዕዳ ስለከፈለ የዳነ ሕዝብ ያደረገን ያመተ ሰላም ያመተ ምሕረት ልጆች አደረገን። ጌታችን ኢየሱስ ክርስቶስ ከሰማያዊ አባቱ ከመንፈስ ቅዱስ ጋር የተመሰገነ የተወደደ ይሁን። የእግዚአብሔር ልጆች እንግዲህ በዚህ ጾም አንድ ትልቅ ቤተሰብ እንድረዳለን የመጨረሻ ማሳሰቢያ ነው። በዚህ ጾም እንግዲህ የአእምሮ ሕመም ትንሽ ገጥሞአቸው ሰውየው ቤት ነው ያሉት። ቤተሰቦቻቸውን የሚመግቡ ናቸው። ሌላ ሰው የሚሰራ ስራ የለምሳቸው ነበሩ። በዚህ ምክንያት ትንሽ ችግር ውስጥ ያለ ቤተሰብ እንረዳለን ብለን ነበር ባለፈው። አሁን የመጨረሻ ማሳሰቢያ ነው። እንግዲህ ይህንን ሰምታችሁ የምትመጡ ሰዎች በ9114380 ስልክ ላይ ዋትሳፕ፣ ቴሌግራም፣ ቫይበር ላይ አሳውቁኝ። እንዴት እንደምታግዙ አሳያችኋለሁ። ወደ ግሪክ ሀገር ደግሞ ሰኔ 14 በኢትዮጵያ በፈረንጅ ደግሞ 21 ለ9 ቀን ቆይተን ጎብኝተን እንመጣለን። አብረን እንድንጓዝ ጠይቃለሁ። የገሪዛን የአጋፔ ቤተሰቦች አንድ ላይ ሆነን ሀገራይተን ቅዱሳን መካናትን፣ ደሴተ ፍጥሞን፣ ዮሐንስ ወንጌላዊው፣ ጳውሎስ ሐዋርያ ያገለግሉባቸውን ቦታዎች ሁሉ ገረግጠን ተባርከን እንድንመጣ አሳስባለሁ። እሱንም በቅድሙ ስልክ ላይ አሳውቁኝ ሀሳባችሁን። እግዚአብሔር እናንተን ቤታችሁን ኑሯችሁን ሁሉ ይባርክ። ጥሩ የትምህርት ጊዜ ይሆንልን። የእግዚአብሔር ቃል ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ይላል ሮሜ 12:18 ላይ። ክርስቶስን እንደለበሰ ሰው ክርስቶስን እንደሚያክሰው ጌታ ኢየሱስ ክርስቶስ ይቃወሙት፣ ይጠሉት፣ ይከታተሉት፣ ይፈተኑት ነበር እንጂ ማንንም በክፉ ሳይፈትን ማንንም ሳይቃወም የማንንም ገበና ሳይወጣ ማንንም ሳያማ በማንም ሳይፈርድ ነው አስተምሮ ወደ መስቀል ሄደው እና ሲመለስም ደግሞ ሊፈረድባቸው የሚገባቸው በመስቀሉ ቀን የካዱትን የተውትን ሁሉ ሰዎች ሳይቀየም ማንንም ሳይወቅስ ካዳችን ብሎ ሳይወቅስ በፍቅር ወደ አባቱ ወደ አብ አድርጓል። እንግዲህ ጌታን የለበሱ ሰዎች ኑሯቸው እንደ ክርስቶስ ቢቻል ከሁሉ ጋር በሰላም ከሁሉ ጋር ሲባል ከእስላሙም ከፕሮቴስታንቱም ከኤቲስቱም ከፓጋኑም ከኦርቶዶክስም ማህበረሰብ ጋር አንድ ላይ በሰላም መኖር ሃይማኖትን መንፈሳዊ ማንነታችንን ሳንሰጥ ግን አብረን በሰላም መኖር ከሁሉም ጋር ማለት ከትግስተኛው ጋር ከቁጡ ጋር ከነገረኛው ከመሰሪው ጋር በጣም የዋህና ቅን ከሆነው ጋር ሁሉ በሰላም መኖር ማለት ነው። እንግዲህ ከደግ ሰው ጋር በሰላም መኖር በጣም ቀላል ነው። ከቅን ሰው ጋር ተቃቅፎ መኖር ቀላል ነው። አስቸጋሪ ከሆኑ ሰዎች ጋር ግን እንድንኖር ደግሞ ልንገደድ እንችላለን። ከእነሱም ጋር በሰላም መኖር ይገባል። ከሁሉም ጋር በሰላም አንዳንድ ጊዜ ዝም ብለን ከውስጣችን ከምናመጣው መጥፎ ስሜት ልንነሳና አጠገባችን ያሉ ሰዎችን ልንቀየም ልንጣላ ፊት ልንነሳ እንችላለን። ወይ እኛ አይመጥነኝም ብለን የምናስበው ጎሳ ወይም ዘር ብሔር አካል ይሆናል አጠገባችን ያለው ፊት እነሰዋለን። አብረን ሆን አንፈልግም። ወይም ደግሞ በሀብቱ በምኑ በልጦን ሀብታም ሆኖ ይሆናል ወይም በጣም ዝቅ ብሎ ደግሞ ድሃ ሆኖ ይሆናል። ከእሱ ጋር መሆን አንፈልግም። በፖለቲካ አመለካከት የተለየ ሰው ሊሆን ይችላል ከኛ፣ ከእሱ ጋር መሆን አንፈልግም። ለመጣላት ሺህ አንድ ሺህ ምክንያት ይኖራል። ግን ቢቻለን ሁሉም ከሁሉም ጋር በሰላም መኖር የሰላም ማሰሪያ ክርስቶስ ኢየሱስ ነውና የለበስነው ልብስ ሰላምን እንድናስብ ሰላምን እንድናፈራ መንፈሱ ያደርገናል። ስለዚህ የሰላም ፍሬ የምናፈራ እግዚአብሔር መንፈስ በውስጣችን የሚሰራ ሰዎች መሆን እንደሚገባን ነው ሐዋርያው ጳውሎስ የሚነግረን። አንዳንዴ ግን አሁን ይህን ትምህርት ስንሰማ አስቸጋሪ ሰዎች ሊገጥሙ ይችላሉ።
ወይ ደግሞ የተጋጫናቸው የተጣላናቸው በክፉ ባህሪያቸው ከኛ በሚብስ ባህሪያቸው የሚጋጩን ሰዎች ይኖራሉ። እኛም ደግሞ ስሜታ ይሆነን እና ጥፋልና ችግርን ፈጥራለን። ብዙ ጊዜ መንፈሳዊ ይሆነን እኛ በግጭት ወይም ካስቸጋሪ ሰዎች ወይም ከሚረብሹን ሰዎች ጋር ባለን ግንኙነት ችግሮቻችን መንፈታበት መንገድ ጥበብ የጎደለው መንገድ ይሆናል። አንዳንድ ችግር ተነጋግሮ መፍታት ይፈልጋል። ቶሎ ሳይሰፋ ነገሩ በጣም ሳይበረታ በእንጭጩ መግጨት ይቻላል። ለምሳሌ ትዳር ላይ ነው ይችላል ችግሩን የሚፈጠረው። ትዳር ላይ የሚፈጠረው ችግር በእንጭጩ መግጨት ይገባል። ግን ችግር የለም ብለን እንተውና በኋላ በጣም ስለሰደደ ችግር ይሆነ ይመጣል። ወይ ዝም ብለን ተቆራርፈን የሆነ ጊዜ ሲበድል እንታረቃለን ብለን እንተዋለን። እንግዲህ ክርስቲያኖች ነን፣ ቂም ይዛችኋል ተጣልታችኋል እንዳንባል እንታረቃለን ችግር የለውም ብለን ነው የምናስበው። ግን ወራት ውስጥ እንኮራረፋለን ከተደናገራችን ጋር፣ ከወዳጆቻችን ጋር፣ ከምንወዳቸው ጓደኞቻችን ጋር ለብዙ ጊዜ ተቆራፈን ተቀምጠን የሆነ ቀን ችግር ይፈታል ብለን እናስባለን። በጣም አደገኛው ነገር ነው። ጌታ ኢየሱስ ስለዛ ስለ ዘሪው ስለ ባለርሻው ሲናገር ስንዴ ዘርቶ ተኝተው ለሊት መጥቶ ጣላ ተንቀዳድ እንደዘራበት ሲበቅል አብሮ እንቅዳዱም እንደበቀለ አስተምሮናል። ይሄ ተኝተን ሳለን የሚዘራብን ዘር አናስተውልም። መተኛት ማለት መኮራረፍ ሊሆን ይችላል። ችግርን በቀላሉ መፍታት ይችላል ብሎ አቅልሎ በጊዜው ነገሩን ሳያስተካክሉት ማለፍ፣ ከሰው ጋር በሰላም ለመኖር የሚያስችሉ ጥቃቅን ጉዳዮችን ማስተካከል ትቶ ማለፍ፣ ያ ችግር ግንድ እስኪሆን ድረስ ዛፍ እስኪሆን ድረስ እስኪበረታ ድረስ ጊዜ መስጠት የብዙ ክርስቲያኖች መንፈሳዊ ክርስቲያኖች ችግር ነው። ነገርን ቀለል አድርጎ ማየት ወይም እንታረቃለን ማለት አኩርፎ መቀጠልን እንደ ትልቅ ጊዜያዊ ስሜት ማስተካከያ አድርገን ስንወስድ ጠላት እንዴት እንደሚጠቀምበትና ችግር እንዲፈጥር መቼም ሁላችሁም ታውቃላችሁ። እንደ ካህን በባልና በሚስቶች መካከል ችግር ተፈጥሮ ሽምግልና ብዙ የተቀመጨቃለሁ። በጣም ከባድ ሽምግልና ግን እስካሁን ከገጠመኝ ውስጥ ያየሁት ተኮራርፈው ወራት የሚያሳልፉ ሰዎችን ማስታረቅ ነው። 4-5-6-7 ወራትን የሚያሳልፉ ሰዎች ለምን ውስጣቸው ጣላት ዘርቶት ያመጣውን ክዳድ አለ። ሰው ሲኮራረፍ ነገር ነው የሚፈልገው፣ ግጭት ላይ ያተኩራል፣ ደካማ ጎን ላይ ያተኩራል። ይሄን የሚያደርገው ሊያናድደኝ ነው፣ ይሄን የምታደርገው ልታናድደኝ ነው ያለ ነገርን በመጥፎ እየተመለከተ ይከርማል። ማለት የበለጠ ጥላቻ፣ ድንዛዜና የሞተ ልብ ባለቤት እየሆነ ይመጣል። ከዛ ያንን ነገር ለማስተካከል ከባድ ሆኖ አይቼዋለሁ። መቼም በክርስቶስ ሁሉ ነገር ቢቻልም ግን ከባድ እንደሚሆን በጣም እንደሚያስቸግር ተረድቻለሁ። ስለዚህ ችግርን በጊዜ መፍታት ቶሎ ብሎ ማስተካከልን የመሰለ ነገር የለም። ብዙ ጊዜ እኛ መንፈሳዊ ሰዎች ክርስቲያኖች ሰላማችን ጠብቀን ከሁሉ ጋር በሰላም ግጭት እንኳን ቢገጥመን ግጭቶቻችንን አስተካክለን ለመኖር እንዳንችል የሚያደርጉን አንዳንድ ደካማ ነገሮቻችንን ጠቀስ ጠቀስ አደርጋለሁ። የመጀመሪያው እኛ መንፈሳዊ የምንባለው ሰዎች ወይም እግዚአብሔርን የምናቅ ሰዎች ሁሉንም ነገር መንፈሳዊ አድርገን እንመለከትና በነገሩ ላይ ጸልይበታል ብለን እንተዋለን። እና እየጸለይኩበት ነው ብለን ራሳችንን እናታልላለን። መጸለይ ተገቢ ነው፣ ግን መጸለይ ከተግባር ጋር፣ መጸለይ ከመታረቅ ጋር፣ ከመነጋገር ጋር፣ ነገሮችን ከማስተካከል ጋር ነው። ዝም ብሎ ችግሩን ከድኖ አስቀምጦ መጸለይ ምን ማለት ነው? እና እጸልይበታለሁ እንላለን። ከዛ የተወሰነ ጊዜ ጸልየን እንረሳዋለን፣ ራሳችን እንጠለፋለን መሀል ላይ። ያው ችግሩን ስላልፈታ ነው ችግሩ ይጠልፈናል፣ ወይ የሆነ ነገር ይፈጠራል፣ ወይ ሰው ፊት ሲያማን እንሰማለን፣ ስታማን እንሰማለን። ከዛ ግጭቱን እንደገና እናሰፋዋለን። እንጸልያለን፣ ያን ሰዎች በሌላ መንገድ ደግሞ እንደገና ጠብ ውስጥ ገብተን እንገኛል። እና ችግር ለመፍታት ጸሎት እንጸልያለን ወደሚል ዋሻ ማፈግፈግ ይታይበናል። ይሄ አንድ ነገር ነው። መጸለይ ተገቢ ነው። ምንጊዜም ቢሆን ችግር ሲፈጠር ችግር ለመፍታት መጸለይ ተገቢ ነው። ግን ጸሎት ከተግባር ጋር መታረቅ አለበት። ሁለተኛው እኔ ከማንም ጋር ችግር የለብኝም ምንለው ነገር አለ። ግን በደንብ ችግር አለብን። ተኮራፈናል፣ ሰው ያኩርፈናል፣ ያኩርፋናል፣ ሰላምታ አይሰጡንም፣
ምናልባት እኛ ሰላም ቢሉን ደስ ሊለን ይችላል። ግን እነሱ ሰላም አላሉንም። እኔ ጋር ችግር የለም፣ እኔ ከማንም ጋር ችግር የለብኝም ብለን መልሳለን። ሰውም እንዳስታርቀን እንቅፋት እንሆናለን። ከማንም ጋር እኔ ችግር የለብኝም እንላለን። ግን እኮ ሰዎች አይደለን ማናቀው። በጣም ብዙ ነገር እኮ አለ እኛ ላይ ሰው ብቻ የሚያውቀው። ሶስት አራተኛው የኛ ክፍል ሰው ብቻ የሚያውቀው እኛ ማናቀው ነው። ስለዚህ አንድ ነገር ስለማናቀው ብቻ ችግር የለብን ማለት አይገባ። ሰው ለምን ይናደዳል? ዝም ብሎ ነው የሚናደደው? ዝም ብሎ ነው የሚበሳጨው? ዝም ብሎ ነው የሚያኮርፈው? ምንድን ነው ምክንያቱ? ለምንድን ነው ርቆን የሚሄደው? ይህም በደንብ ከማየት ይልቅ ችግሮችን ደበስበስ አድርጎ እኔ ችግር የለብኝም ብለን የማለፍ ነገር የኛ መንፈሳዊ ሰዎች እግዚአብሔር ምና ሰዎች እንትን ችግር ነው። እና ያንን ችግር መገላለጥ እንፈራለን። ሳናቀው በዚህ ስሜት ውስጥ ምንድን ነው የሚታይብን? መፍራት ነው። ችግሩ ተነስቶ እንደገና ያን ችግር መጋፈጥ አንፈልግም። አንዳንዴ ስስ ልብ ያለን ሰዎች ላይ ያለ ነገር ነው። አሁን ይሄ እኔም እንደ አንድ እንደዚያው እንደምላችሁ ሰው አይነት ባህሪ አለኝ። ጥል አልወድም እና በጥል ውስጥ እንደገና ነገሩ እንዲመለስ ጉዳዩ እንዲነሳ ያለመፈለግ ስሜት ስለሚኖረኝ አንዳንዴ ሳፈገፍግ ራሴ ነው ያዋለው ከችግሩ እና ያ ደግሞ ችግር እየባሰ ሲመጣ ማየዋል እና መጋፈጥና መነጋገር ችግሮችን ለመፍታት ወደፊት መሄድ ሲገባ ማፈግፈግ፣ በመንፈሳዊ ነገር ውስጥ ራስን መደበቅ በጣም ነው የሚታይብን እና ነገሩን ችላ ብለን ለማለፍ እንሞክራለን። ማለት ከማንም ጋር ችግር የለብኝ ብለን እናስባለን። ለምን ችላ እንለውም? ደግሞ ሶስተኛ ላይ የሚታይብን ለምን ችላ እንለው? ምን ችግር አለ? በቃ እንቶ ምን ያጣላናል? መጣላት ምን ያስፈልገናል እንላለን። ግን ተጣልተናል እኮ። ከሰው ጋር ቢቻለን በሰላም መኖር እንደሚገባ ነው ወንጌል ይነግረናል። ግን እንደዛ መሆን አልቻልንም። ሰውየው አስቸግሮ ሊሆን ይችላል፣ እኛም ደግሞ መጥፎ ባህሪያችን ያንን ሰው አስቸግሮት ሊሆን ይችላል። ስለዚህ ቸግረናል። ከዛ ሰው ጋር ተቀምጦ ነገሮችን ለመፍታት ከመሞከር ይልቅ ምን ሰጣቸው ደካማ ምክንያቶች አሉ፣ ለምን በቃ እናቀለዋለን፣ በቃ ትንሹን ነገር ለምን እናጋነነዋለን እንላለን። ምንም ነገር በሰው ልጅ ልብ ውስጥ ቁጣ ሆኖ ቁጣው ላይ ፀሐይ ከገባ ችግሩ ትልቅ ነው ማለት ነው። የጌታ ቃል በቁጣችሁ ላይ ፀሐይ አይግባ ይላል። ተቆጡ ግን ኃጢአት አታድርጉ ይላል። መቼም እንደ ሰው ተቆጡ፣ የተፈጥሮ ስሜታችንን አልከለከል። ተቆጡ ግን ደግሞ ኃጢአት አይሆንባችሁ። ቁጣችሁ ሰው የሚያጠቃ አይሆን፣ ሰውን የሚያኮርፍ ወይም ሰውን እንዲያኮርፍ የሚያደርግ አይሆን፣ ባልሽን የሚጎዳ እንዲያኮርፍ የሚገፋፋ ቤቱን ጥሎ እንዲሄድ የሚያደርግ ሚስትህን እንድትተስፋ እንድትቆርጥ የሚያደርግ ውስጧ እንዲደክም እንድትሞት የሚያደርግ አይሆን ቁጣ። ተቆጣ ግን ቁጣ እንደዛ አይሆን ነው። ተቆጣ ሲባል ነው በየቀኑ ጩ ማለት አይደለም። ኑሮውን በሰላም መምራት ኢየሱስ ክርስቶስ በሰላም እንደሚያኖር በሰላም ማኖር አለብን። ሁልጊዜም ቢሆን ምንም ችግር የለም ብለን የምንለው ነገር እኛ ጋር ብቻ ሊሆን ይችላል፣ እዛ ጋር ግን ችግር ሊሆን ይችላል። እና ጊዜያችንን ወስደን ከመናገር ይልቅ ነገሮችን ቀለል ማድረግ የመንፈሳዊ ሰዎች ትልቁ ችግር ነው። ሌላው አንዳንዶቻችን ደግሞ ራሳችንን ነፃ እናደርጋለን። በተለይ እንደው እግዚአብሔርን አውቃለሁ የምንል ሰዎች፣ እግዚአብሔርን ቃል ምናቅ ሰዎች ምናጠፋ የማይመስለን ጊዜ አለ። በዓለም ላይ አንድ ቁጥር ስህተት የሚባለው እግዚአብሔርን አውቃለሁ ቃሉን አውቃለሁ ግን አልሳሳትም ብለን ካቶሊካዊ ሀሳብ ማሰብ ነው። ይቅርታ አድርጉልኝ፣ የካቶሊክ ፖፕ አይሳሳትም ብለው እንደሚያምኑ ካቶሊካውያን አልሳሳትም ብለን የምናስበው እኛ ማለት ነው። እና ይሄ ትክክል አይደለም። ሁልጊዜም ቢሆን በየትኛውም ችግር ውስጥ የራሳችን ድርሻ አለ። ትዳር ውስጥ ያላችሁም ሰዎች፣ በጓደኞቻችሁ መካከል ጠብ ተዘርቶ የምትበሳጩ ሰዎች፣ አስቸጋሪ ሰው ጋር የምንኖር ሰዎች፣ በሁሉም ሁኔታ ውስጥ ግን እኛ ትንሽ ድርሻ አለን። ምናልባትም ደግሞ ብዙም ሊሆን ይችላል። ግን ራሳችንን ከችግሩ ነፃ እናወጣና
ተጠያቂ የምናረገው ሌላውን ሰው ይሆናል ማለት አጥፈተና አሁን ለምሳሌ አዳምና ሔዋን ሰላም አጥተዋል በበሉት በለስ ምንድነው የተደረደረው እሷ ነች አንዲት ሰጠች ሴት ነች አበላችኝ አላደ እሷ መባብ ነው ማለት ራሳቸውን ጥፋተኛ ከማድረግ ይልቅ ወደ ሌላ አታቸውን መቀሰር ፈልገው ነበር እና የመንፈሳዊ ሰዎች ችግር ምንድነው መንፈሳዊነታችን እንዳይነካብን የውስጥ ኩራታችን እንዳይነካብን ጉዳዩን ሌላ ሰው ላይ የማላከክና ቸል ብሎ ማለፍ ነገር አለና ችግሮቻችን ቶሎ ተስተካክለው ተቋሽተው መስተካከለ አንዳንዶቻችን ደግሞ ሸሽተን እንወጣለን ከችግሮች ማለት በቃ ርቀ ምንም እንዳልተፈጠረ ዝግግግግግግ ታርገን ስልኩን አጥፍተን ሰው ይወንትን ብለን ችግሩ ግን በጣም በከፍተኛ ሁኔታ እንደሰተድሳት የተቀጣጠለው እኛ ግን ስልካችን ዘጋክተን ባጠቀለ ከዛ ችግር ጋር አያገናኝኝም ብለን እናስበው መስመር ላይ ሄደን እንከትላለ ያን ሰው ግን ሳቱ ይባላል ማለት ነው። እና ይሄ ደግሞ አምላክን ያለመው እግዚአብሔርን ያለመፍራት ምን ችግረኝ ብሎ ማሰብ ሁኔታ ነው። እና ችግርን ሁሌ በጸሎት መፍታት አንደኛው ነገር፣ እንደ እግዚአብሔር ቃል መፍታት ሁለተኛው ነገር፣ ሶስተኛው ነገር ከስሜት አይነት ነፃ ሆኖ መፍታት፣ ሳይቆጡ ሳይናደዱ ተረጋግቶ መፍታት፣ እንደዚሁም ደግሞ ችግርን ከሰው ጋር ሁሉ በሰላም ለመኖር ተቀምጦ መደ ፊት ለፊት ተነጋግሮ መፍታት ተጋፍጦ መፍታት በቃ ሳይፈሩ የችግሩ አካል ነኝና ማስተካከል አለብኝ ብሎ አመኑ መጥቶ መፍታት የችግሩ አካል መሆናችንን ሲነገር ደግሞ ተቀብሎ መፍታት አሁን እንደለው ከሰዎች ሁሉ ጋር በሰላም እንደነኖር አንዳንዴ ማስተካከል ሰዎች ሲገጥሙን ከነሱም ጋር ያደረን ነገር ለማስተካከል ያግዘናል። እግዚአብሔር ባርካችሁ ይሰማናል በልቦናችን ይጻፍ የጌታችን ኢየሱስ ክርስቶስ መንፈስ ከመንፈሳችሁ ጋር ይሁን ያዳነን ከመስጋና ይግባው የተወደደልን ጻኑ ክርስቶስ ደም ወለደችልን እመቤታችን ምስጋና ይድረሳቸው። ቀሲስ አሸናፊ ፍቅር ማርያም ነኝ። ሰላም።